السلام ورحمة الله. تيجي نبرني شيء تدار مسرح كادوني تدار مسرحتي ب بمباسي زي هاجر أو بمباسي جوني بمباسي نو بمباسي هالجبل يا فرار ما لينقدي أي جابت شو بجمر يا بمن تفسمه زوج سلة فرار ما شو بالنا مستنين على تشون بلا تشون أي شو بسكروشتن بس استمسكر فيه أني مسكرين شو مسكرون كذا كذا تدار نسأل مناشين هولو نقرأ تارتون يتقبان أكو ما ندارش ما أنكو تقولو دارش مباسي دار مباسي دارش راسو مباسي نفرار من يو سوستم سكر وسجي يعني سوستم سكر من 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 دي بسكرونو تقابتنا على لا تشوهاتشو دي نتقبان مناشون بأننا مستم مناشين ونقدي نسكرنا እንዴት ሆነ እኮ ኢምባሲ ተእኔና እኔና ይሄ ባልና ሚስቶች ነን ስቲ ምስክሮች አምጡ ይላል ባልና ሚስት መሆናቸው እናውቃለን ነው የሚሉት እነሱ እናንተ ባልና ሚስት ሰዓት ሆኖ እኮ ነው ነን ያላችሁ ትዳርን መሰረት ፈልገናል ምስክር አምጡ ተባለ አረ ኢምባሲ ስለ መሰረት እንፈልጋለን ስትሏቸው ምስክር አምጡና እኛ እናጋባቸዋለን አሉ አይሆንማ አይሆንም ይሄማ እዚያ የኛ መዘጋጃ ጋብቻ ማለት ነው እኮ የሚሆነው የመዘጋጃ ጋብቻ ለህጋዊ ለመሬት መካፈል ለንብረት መካሰስ እንዲሆን እንዲሐረክን እንዲሐረክሽ ለመባባል ነው የሚያገለግላችሁ እንጂ ለሸሪዓ ጋብቻ ሸሪዓን የተበቀ ጋብቻ ነው ማድረግ ያለባችሁ ምንድነው እሱ ኢምባሲው እሱ የዚህ ጉዳይን የሚመለከት አካል ካለ ቁጭሎ የሚያጋባ ስልጣን የሰጡት ሰው ካለ እሱ ሊድራችሁ ይችላል እሱ ቁጭሎ ቤተሰብ ባይኖርም እሱ አንቺን ወክሎ ሊደረው ይችላል ሰው የራሱን ወክሎ ተቀብያለሁ ይላል ወخلاص ይሄ ጋብቻ ይሆናል ማለት ነው ምስክሮችን አርጎ ይሄ ካልሆነ እናንተ በቤተሰብ በተወከለ ህጋዊ ወኪል ትጋቡና ከዛ ወዲህ ባስ ሄዳችሁ ታረጋግጣላችሁ መዘጋጃ ሄዳችሁ ወረቀቶቻችሁን ትወስዳላችሁ ችግር የለውም እንጂ ዝም ብሎ ንካህ ነው ምን አረጋችሁ መጋባት ነው ንካህ ሰሩ ወረቀታችሁን አውጣታችኋል ግን ሸሪዓዊ ንካህ ሰሩ አሁን አብራችሁ ነው ያላችሁት? ገና ወረቀቱን አይዘጋጀ ነው ገና ላ خلاص አንቺ ዛሬውኑ ከንትል በፊት እንደውም ወረቀቱ ገና ካልወጣ ወረቀቱ ወጣ ወጣል ወረቀቱ አልሁም ወረቀቱ ወጣ አልወጣ ችግር የለውም እናንተ ከአላህ ዘንድ አላትቀጡ ምንም አይነት ግንኙነት እንዳታደርጉ የኒካህ የሸሪዓ ኒካህ ሳይሟላ ካደርሽ ዘሽልታል ከሽር